ስም የተባረከ ይሁን ሃሌሉያ። ዛሬ ደግሞ የእግዚአብሔርን ቃል አብረን ሼር እንደራረጋለን። ጌታ ኢየሱስ የተባረከ ይሁን። ሰላም ናችሁ? እንደምን ሰነበታችሁ? ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጌታ ይወዳችኋል። ዛሬም ከኛ ጋር ያለው ካለም ካለው ይበልጣል። ዛሬ በቤት ያላችሁ በተለያየ በኩል በተለያየ ምክንያት በቤት የተቀመጣችሁ እህቶቼና ወንድሞቼ ነገር ሁሉ ለበጎ ይሆናል። ስለዚህ ራሳችሁ መታዩበት ከጌታ ጋራ ጊዜም ተወስዱበት በጸሎት ከቃሉ ጋራ ጊዜም ተወስዱበት ጊዜ ስለሚሆን እግዚአብሔር ለናመሰግን ይገባናል። እና ይሄ ኳራንቲ በስፍራዎች ሁሉ አለ። እንደገናም ደግሞ በቤት ደግሞ ሰዎች እንዲቀመጡ ደግሞ መንግስት ተለያየ ዓለም አቀፍ ስለሆነ በኮሮና ምክንያት ስለዚህ ይሄ ነገር ሁሉ ለበጎ ይሆናል ብለን እናምናለን። ስለዚህ እንኳን ደህና መጣችሁ ዛሬ ወደ ዩቲዩብ ፕሮግራማችን። መንፈስ ቅዱስ ደግሞ ካንድ የእግዚአብሔር ቃል ተነስተን የእግዚአብሔር ቃል የሚያስተምረን ደግሞ እሱና ያለን ጌታ ኢየሱስ ይባርከና ጌታ ኢየሱስ ይባርካችሁ። አዲሶች ደግሞ እንኳን ደህና መጣችሁ። በዚህ የምትከታተሉን ዩቲዩባችን ላይ እግዚአብሔር ቃል ሼር እናረጋችኋለን። እናንተም ደግሞ ኮሜንት መስጠት ትችላላችሁ። እግዚአብሔርን ቃል ጸጋ ለማካፈል የመጣ ነው። ኢየሱስ ክርስቶስ ጌታ ነው። እኔ መብሬ ነኝ። አውስትራሊያ ውስጥ ነው ሜልበርን የምኖረው እና በዓለም ዙሪያ የእግዚአብሔርን ቃል አካፍላለሁ፣ አገለግላለሁ ወንጌልን ስፍራዎች ሁሉ። ኢየሱስ ክርስቶስ ጌታ ነው። እናንተም ጸልዩልኝ። የእግዚአብሔር ሰዎች ጋር ነው አብረን የምንሰራው። ምክንያቱም የእግዚአብሔር ቃል ሲናገር ነው ለአካል ጥቅም እንደሆነ ጸጋ የተሰጠው እና በሄድንበት ሁሉ ክርስቶስን ኢየሱስን እናሳያለን። እኛም ምሳሌ ሆነን ደግሞ በእምነት ብዙዎችን ደግሞ ወደ እግዚአብሔር መንግስት እናመጣለን፣ ወንጌል እንሰብካለን። ጌታ ኢየሱስ ሊመጣ ካስፈለገ የእግዚአብሔር ቃል መሰበክ አለበት። በስፍራ ሁሉ የእግዚአብሔር ቃል ይሰበካል ብሎ መጽሐፍ ቅዱሳችን ይናገራል። ሃሌሉያ። ይህ የመንግስት ወንጌል ይላል በዮሐንስ ማቴዎስ፣ በተለይ በማቴዎስ ምዕራፍ 14 24 ላይ ቁጥር 14 ላይ ይሄ መንግስት ወንጌል በዓለም ሁሉ ይሰበካል፣ ያን ጊዜ መጨረሻ ሁሉ ይሆናል ይላል። ጌታ ኢየሱስ ክርስቶስ ሊመጣ ካስፈለገ በስፍራዎች ሁሉ ወንጌል ይሰበካል። ይሄ ደግሞ ትልቅ የኛ ምልክታችን ነው። አንደኛ ክህደት አለ፣ ክህደት ይመጣል ተብሏል። ክህደቱ ደግሞ በስፍራ ሁሉ የምናየው ነው። ሰው እግዚአብሔርን አይፈልግም። ከዚህ የተነሳ በዓለም ላይ ኃይለኛ የሆነ ጨለማ፣ ኃይለኛ የሆነ መከራ፣ ኃይለኛ የሆነ ስቃይ፣ ኃይለኛ የሆነ ፍዳ ሰዎችን ሁሉ በሞት እየነጠቀ ያለ ይሄ ኮሮና ስፔሻል ቫይረስ ብዙዎችን አጥቅቷቸዋል። ብዙዎችን የማይሞቱ ልጆች ሞተዋል። ወጣቶችም አዛውንቶችም ብዙ ማናገኛቸው ወጣቶች ሞተውብናል። ስለዚህ ስለ እነሱ እናዝናለን፣ ያሳዝናል። ግን ወገኖቼ ሆይ ሊመጣ ያለው ግን አይቀርም። ስለዚህ ሊመጣ ላለው ክርስቶስ ደግሞ ሊመጣ ላለው ሙሽራ መዘጋጀት ከኛ ይጠበቃል እና ኢየሱስ ክርስቶስ ተመልሶ ዳግመኛ ይመጣል እና ኢየሱስ ክርስቶስ ከመምጣቱ በፊት ግን ዛሬ እንደ ሰራዊት፣ ዛሬ ግን እንደ እግዚአብሔር ሰው እናገራለሁ። የእግዚአብሔር ቃል እንዲናገር ይናገራል። ስለዚህ ዳዊት እንደ እግዚአብሔር ሰራዊት እስኪሆን ድረስ እየተጨመሩ ይበዙለት ነበር ይላል። በሁለተኛው ዜና ምዕራፍ 12 ቁጥር 22 ላይ ዳዊት ወገኖቼ ሆይ ተቀብቷል። በመጀመሪያ ጊዜ ገና በልጅነቱ በሳሙኤል ልጅ እንደተቀባ እናያለን። ከዛ በኋላ የደረሰበት ምንድን ነው? የቅናት መንፈስ በሳኦል ላይ አደረና እኔ ለሱ 1000 ሰጡት፣ ለእኔ 1000 ብቻ ሰጡኝ። አንደኛ መዝሙሩ ራሱ ሳንሱር አልተደረገም። የእግዚአብሔር ቃል አይደግፈንም። ለምን? የገደለው ዳዊት አንድ ሰው ነው እንጂ ወገኖቼ ሆይ 1000 አላፋት አልገደለም። ግን ቆነጃጅቶች ሲያዜሙ ይላል እሱ ድል ነስቶ ሲመጣ ያንን የፍልስጤምን የታወቀ ጀግና ያንን ጎልያድን ገሎ በተመለሰ ጊዜ ያን ጊዜ ቆነጃጅቶች ለዳዊት 1000 ገደለ፣ ለሳኦል 1000 ገደለ ብለው ባዘሙ ጊዜ ያን ጊዜ ይላል ሳኦል ቅናት መጣበት ይላል። ከዛን ጊዜ ጀምሮ በዳዊት ላይ ኃይለኛ የሆነ አመጽና ኃይለኛ የሆነ ቅናት ተነሳ። ከዛ በኋላ ዳዊት ወደ በረሃ ተሰደደ ይላል መጽሐፍ ቅዱሳችን ሲናገር። በሄደበት ሁሉ ግን በድቦች እና አንበሶች ሲገጥሙት ወገኖች ሆይ እንደ ሌላ ሰው ሆኖ ይገጥማቸው ነበርና በጉን ያስጥል ነበር፣ ከአባቱ የአባቱን በግ ያስጥል ያድን ነበር። ከዚህ የተነሳ እግዚአብሔር አምላክ ይሄን ሰው ወገኖች ሆይ ወደ እስራኤል ጦር ሜዳ ወስዶ በአንደኛ ደረጃ ህዝቡ ደግሞ እንዲመርጠው ብቻ አይደለም የሰው ሁሉ ልብ በዳዊት ላይ እንዲያረፈ መጽሐፍ ቅዱሳችን ይናገራል። ዳዊት እስራኤልና ይሁዳ ወደዱት ይላል። ከዛን ጊዜ ጀምሮ ዳዊት በቤተ መንግስት ውስጥ አስገባው። በዳዊት ቤተ መንግስት ውስጥ ያስገባው እግዚአብሔር እንጂ ሰው አይደለም፣ ወንድሞቹም አይደለም። ግን ድንገት አባቱ ሂደህ የወንድሞችን ወሬ ስማ፣ ሂደህ ወሬ አምጣልኝ፣ ስንቅም ውሰድላቸው ብሎ በላከው ጊዜ ከቤተልሔም ከዛ ተነስቶ ነው እንግዲህ ጎልያድ ያንን ሁሉ ሲዘብ ሰማው። 40 ቀን ያስጨንቃቸው ነበረ እና የሰው ልብ ሁሉ ቀልጦ ነበረ። ዳዊት ግን እንደዚህ አለ፣ እኔ አለ
ለሳኦል ሲናገር የብዙዎች ልብ አይቅለጥ እኔ አንድ እበቃዋለሁ። ስለዚህ አንድ ዳዊት በቂ ነው። ልባችን ከቆረጠ ከጨከነ ወግረቼ ዛሬም በከተማችን ያለው በከተማችን በሀገሪቱ ላይ ያለ አስፈሪው መንፈስ መግረፍ እንችላለን። ኢየሱስ ክርስቶስ የዛሬ 2000 ዓመት በፊት ድል ነስቷቸዋል። አለቆችን ስልጣናትን ድል እየነሳ ያዞር አሳፈራቸው ይላል። ድል በመንሳት ያዞር አሳፈራቸው። አለቆችን ስልጣናቸውን ገፎ ኢየሱስ ክርስቶስ ድል በመንሳት አሸንፎ ነው ለኛ የሰጠን ኢየሱስ። ለዛ ነው ሰይጣን እባቡና ግንዱ ትረግጡና በጠላት ኃይል ሁሉ ላይ ስልጣን ሰጥቻቸዋል የሚጎዳቸው አንዳች የለም ብሎናል። ስለዚህ ባንቺ ላይ ባንተ ላይ የተሰራ መሳሪያ አይከናወን። እንደገና በሰፈርህ ያለውን በከተማ ያለውን ማባረር ትችላለህ። ህዝብን ያስጨነቀውን የበሽታና ኃይል፣ ህዝብን ያስጨነቀውን የፍርሃት መንፈስ ዲፕሬሽን ሶሳይድ ስፕሪት ማባረር ትችላለህ። ሃሌሉያ። እንደ ሰራዊት ትሆናለህ። አንተ የእግዚአብሔር ሰራዊት፣ አንተ የእግዚአብሔር ጀግና፣ አንቺ የእግዚአብሔር ሰራዊት ነሽ። ክብር ለኢየሱስ ይሁን። እግዚአብሔር ሰራዊቶችን ለምን ፈለገ ቢባል እግዚአብሔር በዚህ ዘመን ፍጻሜ እግዚአብሔር ብዙዎችን ለታዳጊነት፣ ብዙዎችን ከጨለማ ስልጣን ወደ እግዚአብሔር መንግስት ለማምጣት፣ የክፋትን ኃይል ሁሉ ለመጥረግ እግዚአብሔር እኔና አንተ የክብሩ ማደሪያ አድርጎ እግዚአብሔር የመንገዱ መጀመሪያ አድርጎ ለሁለተኛው ለጌታ ኢየሱስ ክርስቶስ መምጣት እንደ ሐዋርያው እንደ መጥምቁ ዮሐንስ መንገድ ጠራጊ ሊያደርገን ለሙሽራው ለነገስታት ንጉስ ለኢየሱስ ክርስቶስ እነሆ በምድር ያሉትን ሁሉ ወደ ክርስቶስ ለማምጣት ወገኖቼ ሆይ እንመነጠራለን በእግዚአብሔር ቅባት በእግዚአብሔር ኃይል። ስለዚህ በአንተ ላይ ያለው ኃይል ጉልበታም ነው። ካንተ ጉልበት የተነሳ ከእግዚአብሔር ቅባትና ጉልበት የተነሳ ሰራዊት ነው። አንድ ተራ ሰው አይደለም። መጽሐፍ ሲናገር አንዱ 1000 ያሳድራል፣ ሁለቱ 10000 ያሳድራል ይላል። ስለዚህ በአዲሱ ኪዳን ደግሞ ዳብል ነው የሚሆነው። ስለዚህ ነው እንሺ በፊትህ ምን ይላል? በቀኝ 10000 በቀኝ ሺ ባጠገብ 10000 ይወድቃሉ፣ መቅሰፍት ወደ ቤት አይቀርብም። አይገርማችሁም? ከእግዚአብሔር ፕሬዘንስ የተነሳ ከእግዚአብሔር ጉልበት የተነሳ ከእግዚአብሔር ጥበቃ የተነሳ እኛ ብቻ ሳይሆን ደግሞ የእግዚአብሔር ሰራዊቶች ደግሞ ስለኛ ይዋጋሉ፣ ይታደጉናል፣ ይመሩናል፣ ያስተምሩናል፣ ያጽናኑናል። ደግሞም ሃሌሉያ እና ሁልጊዜ በቀንና በሌሊት ደግሞ ይጠብቁናል። ክብር ለጌታ ይሁን። እግዚአብሔር ግን የዚህ ሁሉ የሰራዊት ሁሉ ምንድነው? ጌታ ነው። መጽሐፍ ሲናገር የሰራዊት ጌታ እግዚአብሔር ከኛ ጋራ ነው ይላል። የሰራዊት ጌታ እግዚአብሔር ከኛ ጋራ ነው። ያዕቆብ ድል ፈንታ እንደነዚህ ነው ይላል። ሃሌሉያ። እሱ የሰማይ የምድር ሁሉ ፈጣሪ፣ እሱም ደግሞ ስሙ የሰራዊት ጌታ እግዚአብሔር ያዕቆብ ድል ፈንታ ይሄ ነው ይላል። የኛ ድል ፈንታ ወገነቸው ወይ የዘላለም አምላክ እግዚአብሔር የሰራዊት ጌታ እግዚአብሔር ነው። ስለዚህ አንቺን ለድንጋጤ ለጠላትሽ ድንጋጤ አንተ ለጠላት ድንጋጤ እግዚአብሔር ያደርጋል። ስለዚህ መጽሐፍ ሲናገር እንደ አሴር እግሮቻችን በዘይት ይቀባናል። መጽሐፍ ሲናገር እግሮቼ በዘይት ይጠልቃሉ፣ ጫማ ብረትና ናስ ይሆናል፣ እንደንሚድ ኃይል ይሆናል ይላል። ስለዚህ ኃይለኛ የሚያደርግ እግዚአብሔር ቅባት አለ ባንቺ ላይ ባንተ ላይ በኢየሱስ ስም ዛሬ አውጃለሁ። አም ዲክሌር ኢን ዘ ኔም ኦፍ ጂሰስ በእህቶቼ ደና በወንድሞቼ ላይ ይሄ ቅባት ይፈሰስ። እግዚአብሔር ወይ ጉልበት አማርጋቸው፣ እህቶቼ ወንድሞቼ በኃይል ይወጡ ዘንድ እንደ ሰራዊት እግዚአብሔር ይወጡና ይገቡ ዘንድ ባሪያ ዳዊት እንደተናገረ መክበብ ከበቡኝ፣ በእግዚአብሔር ስም ግን አሸነፍኩ። እነሆ ሰራዊት ከበበኛል፣ ነገር ግን ባንተ ግን ሃሌሉያ። እነሆ እግዚአብሔር ወይ ባንተ ግን ድል እነሳቸዋል፣ ባንተ ግን ሃሌሉያ። እነሆ በላያችን ያሉትን በበታቻችን አድርገን እንገዛለን አልክ። ሃሌሉያ እንገዛቸዋለን አለ እግዚአብሔር ወይ እንደተናገረ ገረ ደግሞ እንደዚህ አለ። ሃሌሉያ እነሆ የጠላቶችን ደጅ ለሰልፍ ኃይልን ታስታጥቀኛለህ። እነሆ የጠላቶችን ደጅ ሰጠኸኝ፣ የጠላቶችን ጀርባ ሰጠኸኝ። አሳድዳቸዋለሁ፣ መቆም አይችሉም አለ። ዛሬ እናሳድዳቸዋለሁ። በከተማችን ላይ፣ በሰፈራችን ላይ፣ በኑሯችን ላይ የሚቋቋመን ኃይልና ጉልበት ሁሉ ይወጋ በኢየሱስም። ከቶቼ ከወንድሞቼ ከሰፈራቸው ላይ ከኑሯቸው ከጤናቸው ላይ ከልጆቻቸው ላይ ከከተማቸው ከሀገሪቱ ላይ ካሉበት ሰፈር ሁሉ የሚቋቋማቸው የጨለማው ኃይልና ጉልበት ሁሉ ይመታ። ጌታ ኢየሱስ ሆይ አንተ ከነሱ ጋር ስላለ ተባረክ። በኢየሱስም ባረኳቸው። መንፈስ ከነሱ ጋር ስላለ ስላበረታቸው ተባረክ። ኢየሱስ ክርስቶስ ጌታ ነው። ጌታ ይባርካቸው። ሌላ ጊዜ እስከምንገናኝ ደግሞ እንዲሁ በዚህ ቆዩ። ጌታ ኢየሱስ ይባርካቸው አለ ይባርካቸው። ዛሬ ለመጀመሪያ ጊዜ ደግሞ ወደ ጌታ የመጣችሁ ደግሞ ህይወቴን ለጌታ መስጠት ፈልጋለሁ የምትሉ ኢየሱስ ክርስቶስ ስለናንተ ኃጢአት ሞቷል እና በደሙ ኃጢአታችሁን ሊያጥብ ንስሐ ብትገቡ ነጻ ሊያወጣችሁ የዘላለም ህይወት ሊሰጣችሁ ዛሬ እጆቹን ይዘረጋል። ስለዚህ እጆቻችሁን ከልባችሁ ጋር አንሱ። ጸልይላችኋለሁ። ጌታ ሆይ እወድሃለሁ፣ ኃጢአቴን ሁሉ በልጅ ደም አንጻ። ከዚህ ቀን ጀምሮ ልጅ ስላረከኝ አመሰግናለሁ። ወደ ልቤ ግባ፣ ሰላሜ ይሁን፣ ደስታዬ ይሁን። አንተ በስተቀር ሌላ ጌታ የለም። ሰይጣንን ዓለምን እክዳለሁ። አንተን የህይወትን ጌታ ንጉሱን ኢየሱስን እከተላለሁ። ኢየሱስ የእግዚአብሔር ልጅ እንደሆነ በልቤ አምናለሁ። ባፌም ኢየሱስ ጌታ ነው ብዬ መሰክራለሁ። ልጅ ስላረከኝ ስለተቀበልከኝ አመሰግናለሁ በኢየሱስ ክርስቶስ ስም። ወገኖቼ ወይ አሜን። ወገኖቼ ወይ ይሄን ከልባችሁ ከጸለያችሁ በእምነት ድናችኋል።
የዘላለም ህይወት አግኝታቸዋል። ከሞት ወደ ህይወት፣ ከጨለማ ስልጣን ወደ እግዚአብሔር መንግስት ገብታቸዋል። ስለዚህ አሁን የሚያስፈልጋቸው የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ሁልጊዜ መመገብ አለበት። እግዚአብሔር ቃል ካልሰማን፣ ካልተለወጠን፣ ህይወታችን ካልተለወጠ አልንዘጋጅም። ጌታ ኢየሱስ መጥቶ ይወስደናል። ከመምጣቱ በፊት ግን ልባችን ሊለወጥ በቃሉ እንዲሰራ እግዚአብሔር ይፈልጋል። ስለዚህ የእግዚአብሔርን ቃል አንብቡ፣ ጸልዩ፣ ከቅዱሳን ጋር ህብረት ይኖራችሁ። እግዚአብሔር ከእናንተ ጋር ይሁን። ጌታ ይባርካችሁ። እንኳን ደስ አላችሁ። God bless you. ሰላም ሁኑ።